ጌታ ኢየሱስ ጌታ ነው እስቲ በጭብጨባ ኢየሱስን አመስግኑልኝ ሃሌሉያ ትላንትና እየተቸገርን ነበር ወደዚህ ቤት የመጣ ነው ዛሬ ግን ኢየሳቀን ሆኖልን ወደዚህ ቤት መጥተናል ለዚህም እስቲ እግዚአብሔርን አጨብጭቡ ሃሌሉያ እኔ ሆኖልኝ ነው ምስጋናን ይዤ ወደዚህ ቤት የመጣሁት ኢየሱስ ጌታ ነው የሆነልኝ ምንድነው ብትሉት 2012 ጳጉሜ ላይ ጳጉሜ 3 ወደዚህ ገስተውስ መጣው ሲመጣ ምንም ገንዘብ አልነበረኝም ተቸግሬ ነበር የመጣሁት ኢየሱስ ጌታ ነው ኢየሱስ የሰውን ችግር ያያል ወደ ምረዳው ወደ ኢየሱስ ነው የመጣሁት ኢየሱስ ጌታ ነው አሜን አመጣጤ እንዴት ነው በቲቪ ሐዋርያውን ይከታተል ነበር ሐዋርያው በህልም የምታዩት ነብይ ጋር ሄዱ ቆጠራቸው እዛ ይፈታል ብሎ በቲቪ ሲያስተላልፍ ጥሪ ሲያደርግ ነበር ኢየሱስ ጌታ ነው እሄ እኔም ይሄንን ሰምቼ ከማምጣቴ በፊት አንድ ቤት ነበርኝ እሄ ቤት ሐይቅ ዳር ነው ያለው ሐይቅ ዳር ምከራይ ቤት ነበር እሄ ቤት እንዳይከራይ ባላሀብቶች ከግራም ከቀኝም መንገድ ዘግቶብኝ መሃላቹ ላይ ሆኜ እቸገር ነበር ኢየሱስ ጌታ ነው ከላይ ተራራ ነው ከፊት ሐይቅ ነው ከጎን ደግ ከግራም ባላሀብት ነው ከቀኝም ባላሀብት ነው እኔ እዚህ መሃል ላይ ሆኜ ቤት ይዤ ተቸገርኩኝ ልጆች አለኝ እንዴት አርጎ ወደኔ ይምጡ ለማዝናና ለማዳር የሚፈልግ ሰው ወደኔ ቤት ማግባት አይችልም ከዛ ዝምብዬ ወደ እግዚአብሔር አለቅስ ነበር ኢየሱስ ጌታ ነው እያለቀስኩ ያለው ሐዋርያው እስራኤል ደንሳ በራይ መጥቶ አምስት በር አለው ውስጥ ላይ ገስታው ሶኞ ሆኖ ቤቱ ውስጥ ላይ ክፍል ክፍል አምስት አለው እነኚህን ክፍል ላይ ላይ የሄደ እየዳሰሳቸው ይጸልዩ ነበር እንድከፈትልኝ ኢየሱስ ጌታ ነው ይሄንን ራያይቼ ምንንኩት ቀጥታ ለባላቤቴ ነገርኳት ሐዋርያው እስራኤል ደንሳኮ በሮቹን እየዳሰሳቸው ሲጸልልኝ ነበር ብዬ ነገርኳት ከዛም ደግሞ እሷም መልሳ ራይታ ያለች ለሁለተኛው ቀን ማለት ነው ምታዩ ራይ ምንድነው አራት ወንድ ልጅ ነው ያለን ሴት ልጅ የለንም ይመጡና አዋሪያው እስራኤል ደንሳ መጥቶ ሴት ልጅ አይደለም ትፈልጉ ሴት ልጅ ውለጂ ይላታል አሜን ብላሳም ለሁለተኛው ቀን እኮ ማታ አለችኝ እኔም እኮ ራይ አየሁት ራይ አይቼ ሴት ልጅ ውለጂ አለኝ ብላስት ነግረኝ ኢየሱስ ጌታ ነው እስቲ አጨብጭቡልኝ ለጌታ ሃሌሉያ ከዛ ምንድነው ወደዚህ ቤት መጣው ወደ ገስተው ሲመጣ ከቀበለ ሞረቀት አጽፌ መንገድ እንዳጣው ከሚያመልክበት ቸርችም መንገድ እንዳጣው አጽፌ ምላልባት ሐዋርያው ጋር ደርሼ መንገድ እንዳውጣ ትንሽ እርዳታ እንኳን ቢጠይቁልኝ ብዬ ነው ወደዚህ የመጣሁት ግልጽ ኢየሱስ ጌታ ነው ከዛ ጸለዩልኝ በቃ የእግዚአብሔር ሰዋንቲ ሀብታም እኮ ነው አሉኝ ኢየሱስ ጌታ ነው ከዛ አሜን ብዬ ተቀበልኩና በቃ ተባርካለሁ ብዬ ሄድኩ ኢየሱስ ጌታ ነው ተመልሼም አሁንም መጣው እንደዚህ ፕሮግራም ለማካፈል መጣውና እዚህ ጋር እኔንም እየጠሩኝ ልጆቼንም እየጠሩ እዚህ ጋር ተገለገልኩኝ ኢየሱስ ጌታ ነው ሲገለገል የተገለገልኩባቸው ነገሮች ሁሉ ሆነልኝ ኢየሱስ ጌታ ነው ከዛ ሃሌሉያ ከዛ እግዚአብሔር የማላቀውን ሰው ክርስቲያን የሆኑትን ፈረንጆችን ላከልኝና ቤት ውስጥ አንዳንድ ነገር እንዳሟላ እነሱ ደግሞ መጥቶ በግራቸው ደረጃውን እየወረዱ እኔ ጋር እንዲያድሩ አበረታቱኝ ኢየሱስ ጌታ ነው ከዛ ከቤቴ ምን ወጣ
مات أتمي بالونا كرو تنا إنك داما جنيات جمر كوني يسوس كيتانو استهاج أو تقولين جل زكيتا هاللويا كزام تمليشة إسوا أم تجمو لامات لاماتو سهتلي جولدش يسوس كيتانو غاستاوس ماتيشة تغلق قلقني إسوا تجمو ودزي إسواني ميجات ماتو ميجات سيماتو سمتا زيغا سيغالا جلون مالتنو انانتا باتنا يماكي يماكينا ينورا شوالالون يسوس جيتانو زاري يماتوت باتم علن يسوس جيتانو هللويا مكينا مياشين مكينا سيلفر مكينا نيجي ماتو يسوس جيتانو هللويا يسوس جيتانو ጌታ መልካም ነው በጣም ቸግሮኝ ነበር ለኑሮ ደረጃ ለመኖር እስከሚከብድ ድረስ አለኝ ግን ማንንም መግባት እንዳይችል ከፊት እንዶ ተራራ አለ ከኋላ ሃይቅ አለ ከግራም ከቀኝም ሌላ ሁለት ተራራ አለ ይሄን ተራራ የሚንድ አምላክ ሐዋርያው ጋር አለ ብዬ መጣው ነው የሚለው እና ሲመጣ አለ ደብዳቤ ከቸርች መንፈሳዊ ነው ደብዳቤ ከህግ ፖለቲካዊ ነው ሁለቱንም ይዤ መጣው ይዤ የመጣውት ቋጥሮዬ ከነዚህ በላይ የሆነ ጸጋ ያለበት ሐዋርያው እንደሚፈታምኝ ነው መጣው ሲመጣ መንገድም አላለኝም ምንም አላለኝም አዲስ ቤት አዲስ መኪና የቤት መኪና ሴት ልጅ ወለድ እን ተሸክሜ ወደ ቤት ሄድኩኝ ያንተ ቲምቢት አይዘገይም ምስቴ ወዲያው አረገዘች ሴት ልጅ ወለደች ምን እሱ ብቻ አሁን አዲስ ቤት እየጨረስኩ ያለሁት በጣም ያምር አለ ሌላ ምን እሱ ብቻ እዚግቢ ይሄን የሰራውት እኔ መኪና እንድታቆሙ እንጂ ሞተር እንድታመጡ አይደለም አልከኝ አሜን አልኩኝ የምሬን እሱ የነገረኝ ነው እዛ ራሳ ለያወራ አው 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 እንዴ አለኝ አመንኩ ሄርኩኝ እናንተ እዚ ያላችሁ እኔ በመኪና መጣው ይላል በጣም የሚገርመው ነገር እናንተ አይቅለልባችሁ ብር ስለላለው ሳይሆን ቃል ስለወጣ ነው እግዚአብሔር ካንተ አፍ ቃል ሲወጣ ፈረንጅን አወረደ ወደ ሃይቁ ነው የሚለውኮ እየገባችሁ ነው ኑሮ የከበደው ገስታውስ መግባት ያልቻለ በጣም የጨነቀው ሰውዬ ግራ የገባው ዛሬ ራሴ እየነዳው አዲስ ቤት አለኝ ያ ቤት ይከራያል ኑሮ ተዝናናው ባለ ጸጋ ሆንኩኝ እያለ ነው ايه ሁሉ ያገኘው እዚህ ቢሮ ገብቼ አንተ ጸልየልኝ ነው ብድግ ብላችሁ ለጌታ ክብር እስኪ ለጌታ ክብር እሱ ብቻ አይደለም እንደ ባህላችን ለከበረ ሰው የሚቀርብ ስጦታ ይዘን መተናል ይሄንንማ እኔ ነኝ መሰጠው ይያለች ነውና እስኪ ለሐዋርያው መሰጪውን ስጦታሽን ይዘሽ ለጌታ ክብር እንግዲህ ልጅቷ እንግዲህ አሁን አድጋለች እየሮጠች ነው ቤት ስኬት በስኬት ነው ባለጸጋ ሆኛል እንዶም ከዚህ ሐዋርያው ይቋደስ እስኪ ሁላችሁም ለጌታ ክብር ያጨበጨብን እንግዲህ ይሄ የኦሮሞ ባህል ነው የባህል እንግዲህ ለስላሳው አለ ያዝ ሁለታችሁም ያዙና ያን የከበረውን ነገር ዲማሚ አለች እናት እንግዲህ Asay Asho Adez duka ofe ofe banne sabia Ol janila lisi von aftre fubria Kind ko dibe dibe manaba gotne Sol bina chanan dide dide ul bini nargate Ul bini nargate Adez duka ofe ofe banne sabia ol janila li sifon aftre bumria din ko dibe dibe eli lekes elel ta chibchab wanti jiru waqayyo baga wanta ragaisa irasiam bise malif adaga turre adagan ragaye turre dame turre isa dame kanaf akka gumata tit qabannetin dubneni ndezi yale na yesus geta ndezi yale no endemtayut benegerachila ye ya rc ye bal entin no na
ይሄ ነገር የሚሰጠውን የማቀው እሱ ያመጣበት ምክንያት በመመታተን ሰማውና የሆነው ነገር እግዚአብሔር እንኳን አዳነ ስል ነው ይሄን ነገር ይዤ መጣሁት ስጦታ ነው ይዤ መጣሁት ስለመወድ ነው የሚለው ነገር ግን ይሄ ነገር አካ አዳ አርሲቴቹን በጣም ለከበረና ለሚወደድ ሰው የሚዘጋጅ ነገር ነው ደሞ እንወዳለንኛም አንደኛ እና በጣም ለከበረ ሰው የሚሰጠውና እንኳን ጌታ አዳነ እንኳን አስመለጠ ከሞት እንኳን አዳነ ጌታ ስንል ስጦታ ይዘን መተናል ይላል ማልቲ ጅረኬስ ጮኮ ነው ጮኮ ጮኮ ነው ስጦ ያለው ዋናው ነገር ማለት ነው እሺ አሜን አርኪኬ ሰመት ላላ ትሰናን ቀቡ አቤት ከሳ ላላ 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 senan kabu abet kasa la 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 elille kesame amanguba angarani nagu nambomes daramasaruko amanguba angarani nagu karabena nambomes daramasaruko Karabena Wakayo tunibe Ike gandadise Kone durdiniko Hide na tesise Wakayo tunibe Ike gandadise Karabiyatu La la tise nangabu Abeti kasa La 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 Abba, andi na gerlebe? Yigar maliko ሰሙኝ ይሄው በጣም እኮ ነው ገረመኝ በእውነት ይሄ ሰው የመጀመሪያ ቀን የመጣ ቀን እኔን አግኝቶኛል ውጭ ባለው ሲል እንቀበጣ ወረቃ አዲ ቀበቴ ዱፍቴ ነበር ኢየሱስ ጌታ ነው በጣም ነው ገረመኝ እና በጣም ነው ደሞ የቀናው እግዚአብሔር ምስክር ነው ማለት የመጀመሪያ ቀን ሲመጣ ይዞ መጣ እንደዚህ ነው ቀጥታ ያለኝ ነገር ውሸት ከሆነ ውሸት በል ይዞ መጣና ያለው ነገር ምን እንደሆነ ተቃለ እርዳታ ፈልጋለሁ ምንድነው ተዘግቶብኛል ምን ፈልጋለሁ እርዳታ ፈልጋለሁ ያለ ወረቀት ይዞ መጣ አየውና ወረቀቱን አየውና እርዳታ ፈልጋለሁ ትላንትና እርዳታ ፈልጋለሁ ያለ ሰውዬ ዛሬ ሃሌሉያ ተቀበላለህ ተወስጃለሽ ትላንትና ለራስህ መሆን ያቃተ ሰውዬ ትላንትና ለግል ለራስህ መሆን ያቃተ ሰውዬ ዛሬ ቃል ይወጣልሃል ለህዝብ አባት ሆናል ይገርማል በእውነት ነው ይገርመኝ ትላንትና ወረቀት ነጭ ወረቀት ይዞ የመጣ ሰውዬ ነጭ መኪና አሜን በጣም ደስ ብሎኛል በገሲታይ አሜን በገዋቀዮስ ይገርጋል በቃ ይሄን ነው ማለት የምችለው